ሳለው ልጅ ያለው ለአራት አመት ልጅ አምስት ምናምን እንደዛ አካባቢ ይሆናልና ቀበሌ ውስጥ ኪነት ቡድኖች ነበሩና ለመጀመሪያ ጊዜ ማለት ነው ባንድ ሳይና ዘፋኝ ቆሞ ሲዘፍን ያየሁት የዛኔ ነውና የዛን ጊዜ ውስጥ የሆነ የነዘረኝ ስሜት ነበርና ከዛ ጊዜ በኋላ ከስንት አመት በኋላ ዛሬ ነው ያ ስሜት የተሰማኝ ባንተ ማለት ነው። እኔ በጣም የተለየ ነገር ያየሁት ብዙ ውድድሮች ኢትዮጵያ ውስጥ ተካሂደዋል ግን በቃ የራስ ባንድ ያለ ነው ይመስለው ከዛ ከባንድ ጋራ ሰርተ የመጣ ነው ይመስለውና በተለይ ደግሞ የዘፈን ምርጫ
የማዜም ችሎታ በጣም የሚገርም ነው። ከሙዚቃው ጋር ያለው ውደት እነት ለመናገር ይዝግጅት ራሱ የስቴጅ አክብሮትህን ምናምን በቃ እነዚህ ነገሮች በሙሉ በጣም ካንድ በቃ ድምጻዊ የሚጣበቅ ነገር ነው ያደረከው ውድድር ሆነ በቃና ግን ቢሰጥና ቢኖር ኖሮ በጀነሬሽን አምጪ ባስቀምጥህ ደስ ይለኝ ነበር። ባላገሩ አይደል ብዙ ድሎችን ከፍቷል። አንተ በተወዳደርክ ማግስት ነው ዱባይ ሄድከው። አሁን ደግሞ ከውድድሩ ደግሞ ለውድድሩ ደግሞ ከዱባይ መጣል። ስለዚህ እነዚህ ሁሉ ድሎች የመጡት እንግዲህ እዚህም በሚሰበሰበው ተመልካችም ውጭም በአገር ውስጥም ያለ በውጭም የሚኖረው ህዝብ የሰጡን አስተያየቶች ከኔ በለጠ አንተ ሳታገኘው የቀረ አይመስለኝም። ስለዚህ በተለይም በዚህ ውድድር ላይ ብዙዎች አላችሁ ከብዙዎቹ አንዱ ነህ። ስለዚህ በርታ የሚቀጥሉት ከጓደኞች ጋር እንደምትቀላቀል እርግጠኛ ሆኜ እነግርሃለሁኝ። ከሌሎቹ ጋር እንግዲህ መልካም እድል ነው የምመኝልህ። ብዙ ነገር ተነግሯል ድግግሞሽ ብዙ እንዳይሆን ጤንነትን ጠብቅ ነው ማለት ከበፊቱ ትንሽ ደግሞ ቀነስ ያደረክ መሰለኝ ሰውነት ልክ ነኝ ትንሽ ከመጣ በኋላ አሞኝ ነበር እዚህ እንደው ዱባይ ብዙ ጊዜ እንደውም ሌሎቹ ይፈራሉ አንተ እንደ እዛ ትንሽ ወፍሬ ነበር ወፍራ ነበር ከመጣ በኋላ ነው ለውድድሩ ነው የመጣው አይደል ደግሞ ውድድሩ ተራዘመ አዎ ትንሽ ተራዘመ ስምስም ነው ጤንነትን ጠብቅ ራስን ብዙ ነገሮች ላይ በጣም የተሟላህ ነህ አንተ እኔ እስከማቀው ድረስ ይሄ ውድድር ምንም ነገር ተፈጥሮ በአጋጣሚ ነው ማለት አንዳንዴኮ ቶንሲልም አለ የውድድሩ ቀን አይደል እንዴ እንዲም ነገር ሊሆን ስለሚችል ለሌሎችም ተወዳዳሪዎች መነግረው በቃ አገሌንም ያሸንፈው ማለት የማይቻልበት ውድድር ነው ውድድር ሁልጊዜ እንደዚህ ነው ሰርፕራይዞች አሉት የራሱ ስለዚህ እንደሱ አይነት ነገር እንዳይፈጠር ራስን በጣም ጠብቅ ምክንያቱም እንዳንተም ደግሞ በጣም ጥሩ ተሰጦ ላይ ያላቸው የሚገርሙ ልጆች አሉና በእናንተ ውስጥ እስከመጨረሻው የሚደረገው ነገር እንግዲህ የተፋለመን እና ያለን ማለት ነው እና ውድድሩ ላይ ስላልህ ግን ባላገሩ ላይ ስላልህ ግን በጣም በጣም ልፋታችንን ከንቱ ከማያረጉት ጥቂት ድምጻያኖች ውስጥ አንዱ እንደምትሆን እርግጠኛ ነኝ። ቢጫ አልበዛም አረጋኝና ሶፊ እንደሱ ነው የሚሉት በቢጫ ይቆይና ከሌሎቹ ጋር ታይ እኔ ግን አረንጓዴን አውጥቻለሁ።